የኢፌድሪ መከላከያ ሰራዊት የፌደራል ፖሊስና የአዲስ አበባ ፖሊስ ኮሚሽን አባላት ታላቁ ዳሴ ግድብ የመሰረት ድንጋይ የተቀመጠበት 7ኛ ዓመት በዓል በብሔራዊ ቲያትር ባከበረበት ጊዜ ግድቡ እንደ አድዋ ድል ብሔራዊ መግባባትን ያጎለበተ ነው ተብሏል። አዎ በትራችን ለትውልድ የሚተርፍ አንገት ያስደፋልን ድህነት የሚቀርፍ ስራ ስንሰራ ለዳሴው ግድብ ስናኖር አሻራ በዛለኛ ደዋ። በባሉ የታላቁ ዳሴ ግድብ በቀጠናው የሰላም ምንጭ በተፋሰሱ ሀገራት መካከለ ዘርፈ ብዙ ትብብርን የሚፈጠርና የጸጥታ አካሉ ስከይወት መስዋዕትነት በመክፈል የሚጠብቀው የዚህ ትውልድ ጉልህ አሻራ ስለመሆኑ በግድቡ ዙሪያ ባጠነጠኑ ጽሑፎች ተገልጿል። የከባቢ ሀገሮችና ህዝቦች በመሰረተ ልማት የሚያስተሳስርና ወደብ የሚያደርስ የሚያንደራድር በመሆኑ ተቀሜታው ከዚህ አኳያ እጅግ ከፍተኛ ነው። በመሆኑም ለከባቢው ሰላም ግዙፍ አስተዋጽኦ ያለው ነው። የኢትዮጵያ ህዝቦች 4% የደረሰውን የህዳሴ ግድብን በመጠበቅ አንድነታቸው በማጠናከር ለበለጠ እድገት ሊተጉና ሀገሪቷ የገጠሟትን ችግሮች ለመፍታትም መተባበር ያስፈልጋቸዋል ተብሏል። በተለይ በብሔር ብሔረሰቦች ልዩነት እያራገቡ ሊያተራምሱ እንደሚያስቡ አውቀን ነቅተን መጠበቅ ያስፈልገናል። እዚህ ጋር ተመልከቱ፣ እያንዳንዱ ሰው የራሱን አይም የሌላውን ቅርንጫፍ ይቆርጥ። ከዚህ ዛፍ ላይ ማን ይተርፋል? ሁሉም አብሮ ነው የሚወጣው። ይሄ እንዳይሆን መተባበር መተባበር ነው የሚሻለን። እንዴት ነው የምንተባበረው? እንደዚህ አድርገን ተደጋግፈን የፈለግንበት ጋደፈን ሀገራችንን ግድባችንን ዳር ማስራት ነው የሚገባል። እንዲህ ሲሆን ነው ድህነት የሚቀረፈው። መልካም አስተዳደር ጥያቄ፣ የስራ አጥነት ጥያቄዎች ቢኖሩ በኢትዮጵያ ህዳሴ በኢትዮጵያ ግድብ በዳሰ ዙሪያ ግን የኢትዮጵያ ህዝብ አቋሙ አንድ፣ ምንም በዛ ዙሪያ የሚደራደር ህዝብ አይደለም። ዘላቂ ሰላምና ዋስትና ያለው ዲሞክራሲ በሀገራችን እንዲሰፍን ጠንካራ ኢትዮጵያዊነት የብሔረሰቦች ሁሉ የተረጋገጠባት ኢትዮጵያ እስከ መሰረት ከህዝብ ጎን አለን፣ ደቀ መሰረችን አንልም። የመከላከያ ሰራዊት አባላትና ሲቪል ሰራተኞች ከ810 ሚሊዮን ብር በላይ፣ የፌዴራል ፖሊስ አባላት 220 ሚሊዮን ብር፣ የአዲስ አበባ ፖሊስ ኮሚሽን አባላት ደግሞ 89 ሚሊዮን ብር በቦንድና በስጦታ መልክ ለግድቡ ግንባታ ማበረከታቸውና ይህም አጠናክረው ሊያስቀጥሉት እንደሚገባም ተገልጿል።